ዴርቶ ጋዳ ደራሲ ይስማዕከ ወርቁ ተራኪ ተስፋ ጽዮን ዳንኤል ባርዳር ጊዮን ሆቴል በዴር 33ቷ ልዩ ሰርጓጅ መርከብ ከዳጋ ደሴት የምድር ውስጥ እሳት በጣና ሐይቅ ውስጥ ለውስጥ አምልጠው ሲወጡ መሽቶ ነበር። ትንሿን ጠላቂ መርከብ ከጣና ሐይቅ ትራንስፖርት ድርጅት ወደብ ዝቅ አድርገው ሐይቅ ውስጥ መልህቋን ጥለው እንደወጡ ቀጥታ ወደ ጊዮን ሆቴል ገቡ። ዶክተር ሚራዥ ከአንድ መድኃኒት ቤት ማስታገሻ ነገሮችን ገዝቶ የዶክተር ጃንጊዳን ቁስል ካከመለት በኋላ ህመሙ ታግሶለታል። በጣና ሐይቅ ዳርቻ ባለው ጊዮን ሆቴል ሽር ብትን በሚሉ የውጭ አገር ዜጎች ተሞልቷል። የሚበዙት ቻይናዎች ሲሆኑ በቻይንኛ ቋንቋ ድምፃቸውን ከፍ አድርገው ይነጋገራሉ። ከሆቴሉ ፊት ለፊት ከተገተረው ዋርካ ስርቻ ጋር የሐይቁን ማዕበል የሚያጋጨው ቅዝቃዛ ነፋስ የሆቴሉ አበባዎችን ያወዛውዛቸዋል። የማዕበሉንና የቅዝቃዛውን አየር ተፈጥሯዊ ሙዚቃ እያዳምጡ በካምፋየር ዙሪያ የተሰበሰቡት ቱሪስቶች የተመቻቸው ይመስላሉ። ይሳዛቃሉ፣ ካምፋየሩን እየዞሩ ይጨፍራሉ። ባህር ዳር እንደዚህ የሚያምርባት ምሽት ላይ ነው በጥቁሩ አስፋልት ላይ ብርሃናቸውን የሚረጩት የመንገድ ዳር አምፖሎች ጎዳናውን ሞልተው የሚጓዙትን የውባውብ ልጃገረዶችንና ጎረምሶችን ውበት ለማሳየት የተተከሉ ይመስል በሥራቸው የሚተላለፉትን ሁሉ ወርቃማ ብርሃናቸውን ያፈሱባቸዋል። በዘንባባቸው ላይ እያፏጨ የሚነፍሰው ለስለስ ያለ አየር የዘንባባዎችን ቅርንጫፎች ሙዚቃ ያጫውታቸዋል፣ ያውረገርጋቸዋል፣ ያዘምራቸዋል፣ ያስደንሳቸዋል። ባህር ዳር በምሽት ለአፍታ ሞቅትልና ምሽቱ ገፋ ሲል ወዲያው ታንቀላፋለች። ሁሉም ነገር ይዘጋጋል። ከባህል ጭፈራ ቤቶች የማሲንቆ ድምፆችና የባህል አገር ዘፈኖች ብቻ መስማት ይጀምራሉ። ምሽቱ ሲገፋም ባህር ዳር ውስጥ የማይተኙት ዘንባባዎች ብቻ ናቸው። የከተማዋ ጠባቂ መላእክት መስለው ቅርንጫፎቻቸውን እንደ ክንፍ ዘርግተው ያሸበሽባሉ። እነ ሚራዥ ግን ይህን ሁሉ የባህር ዳር ውበት የሚያዩ አይኖች አልነበሯቸውም። ጊዮን ሆቴል ውስጥ በተለኮሰው ካምፋየር አቅራቢያ ተቀምጠው ቆዝመዋል። የሚንቦገቦገው እሳት አልሞቃቸውም፣ የሚነፍሰው ቀዝቃዛ አየርም አልቀዘቅዛቸውም። ሐዘን ረጃጅም ጥላውን ጥሎባቸው ቃላት አይለዋወጡም። ሚራዥ አንገቱን ደፍቶ መሬቱን በዓይኑ ይቆረቁራል። ሲጳራ ጭንቅላቷን ከሚራዥ ትከሻ ላይ ጥላ ከጥጉ ተቀምጣለች። ሜሮዳና ኢንጂነር ጌራ ጥግ ለጥግ ቢቀመጡም የሜሮዳ ዓይን ግን የተተከለው ተደጋግፈው ከተቀመጡት ከሚራዥና ከሲጳራ ላይ ነው። ዶክተር ዣንጊዳ የሚለበለበው ቁስሉ ትንሽ ቢታገስለትም በተፈጠረው ነገር የውስጡ ቁስል ብሶበታል። ዲዮላ ደግሞ ሲጳራ ካስረጀው ባለጉጥ መስቀል ላይ ዓይኖቹን እንደተከለ ነው። በጥይት የተመታውና በሞርሞርዲኖ ንክሻ የተተለተለው የእጁ ቁስል ይቆተቁተዋል። ያዘዙ ጥራት መጥቶ በአንድነት ከተመገቡ በኋላ ሚራዥ ሲጳራ ያሰረችውን ባለጉጥ ግማደ መስቀል ሲያገላብጥ ቆይቶ በቶ ቀለበት ላይ ከሰፈሩት ቁጥሮች መካከል ባለፈው ያልፈታቸውን ቁጥሮች ተመለከታቸው። 98 123 9 6 10 6 7 40 5 6 7 88 1 2 3 4 5 6 ቁጥሮቹ የሰቆቃወ ጴጥሮስ ግጥም ሚስጥሮች መሆናቸውን ቢያውቅም ግጥሙ የተጻፈበትና
ባለፈው ሚስጥሩን መፍታት የጀመረበት ብራና እስከ ጊታሩ በዳጋ ደሴት የመደር ውስጥ ዛት ጋይቷል። ጌራ አለ ዶክተር ሚራጅ ሲያሰላስል ከቆየ በኋላ አባይ ማዶ ገጣሚ ነኝ ብሎ ሰቆቃወ ጴጥሮስን በቃሉ እንዳነበነበለት ትውሳለው ያንን ግጥም እስኪ በልልኝ አለው የቱን አለ ጌራ ከዘመጠበት ያዝን እንቅልፍ ባኑ ሰቆቃወ ጴጥሮስን አስተውሰዋለሁ ብለህ ነው ያንንም እኮ በስንት ትግል ነበር ያስኩት አባጀምበሩ በመከራ ነበር ያስተኑኝ እስኪ ግድ የለም ሞክር እስኪ ለሞክር ጉሮሮን ጠራርጎ ሁለት ስንኞችን እንዳነበነበ ቀጣለ ጠፋበት አይ ምን ነው መብርሃን ኢትዮጵያን ጨከንሽባት ምን ነው ቀንሽን ረሳሻት ወይ ልጭ ብሎ ጠፍቶብኛል አይዞ አስተውስ ሶስተኛውን ስንኝን ላግዘሽ እስቲ እስቲ እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት አዎ አዎ እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦናሽን ታዞሪባት ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት አላንቺ እኮ ማን አላት እያማጠ ስንኞቹን መደርደር ጀመረ ከዛም ሚራጅ ስንኞቹንና ቃላቱን ከቁጥሮቹ ጋር ማዛመድ ጀመረ ዲዮላ ሁሉን ነገር ለመከታተል እየተንፏቀቀ ነበረ 98123 98ኛው ስንኝ አንደኛው ሁለተኛውና ሶስተኛው ቃላት 98ኛው ስንኝ ግማደ መስቀሌን ጉጥ እታገስበት አላጣም ይላል ተፈላጊዎቹ ቃላትም የመጀመሪያዎቹ ሶስቱ ሲሆኑ እነርሱም የግማደ መስቀሌን ጉጥ የሚሉት ናቸው ለብቻ ያዛቸው 96 ዘጠነኛው ስንኝ ሂትለራዊ ባጭ ጫንቋን እንደ ኮረብታ ተጭኗት የሚለው ሲሆን ስድስተኛው ቃልም ተጭኗት የሚለው ነው አይደል ያዝልኝ ዲዮላ ሁሉን ነገር ለመከታተል እየተንፏቀቀ ቀረበ 98123 98ኛው ስንኝ አንደኛው ሁለተኛውና ሶስተኛው ቃላት 98ኛው ስንኝ የግማደ መስቀሌን ጉጥ እታገስበት አላጣም ይላል ተፈላጊዎቹ ቃላትም የመጀመሪያዎቹ ሶስቱ ሲሆኑ እነርሱም የግማደ መስቀሌን ጉጥ የሚሉት ናቸው ለብቻ ያዛቸው 96 ዘጠነኛው ስንኝ ይትለራይ ባጭ አንቋን እንደ ኮረብታ ተጭኗት የሚለው ሲሆን ስድስተኛው ቃልም ተጭኗት የሚለው ነው አይደል ያዘልኝ ነው 10 6 7 አስረኛው ስንኝ ቀናብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት የሚለው ነው ስድስተኛውና ሰባተኛው ቃልም ቁልቁል ጠምዝዟት በሚለው አረግ ውስጥ ያሉት ናቸው አው ቁልቁል ጠምዝዟት የሚለውን የሚያዝልኝ 40ኛው ስንኝ ምንድነው ነበር ያልከኝ እስቲ 40ኛው ስንኝ ውሎ የንብ ቀፎ ማሰስ ያበባ አንቡት ሲፈነዳ የሚለው ነው እሺ 40 5 6 7 40ኛው ስንኝ ውሎ የንብ ቀፎ ማሰስ ያበባ አንቡት ሲፈነዳ የሚለው ከሆነ አምስተኛው ስድስተኛውና ሰባተኛው ቃላት ያበባ አንቡት ሲፈነዳ በሚለው አረግ ውስጥ ያሉት ናቸው ማለት ነው መልካም አለ ሚራጅ ያበባ አንቡት ሲፈነዳ የሚለውን ያዝልኝ 88 123 4 5 6 88ኛው ስንኝ ከአንድ እስከ ስድስት ያሉት ቃላት ያ ማለት ሙሉ ስንኙ ማለት ነው እዚህ 88ኛው ስንኝ አስተውስ ቀና አለ ሚራጅ ወደ ጌራ ባለጉጡ መስቀል በተወቀለበት ውስጥ ከተጻፉት ቁጥሮች የመጨረሻው ቁጥር ላይ ሲደርስ የበለጠ ጓጓ ምንድነው ነበር 88ኛው ስንኝ እ ጌራ ከንፈሮቹን ነክሶ 88ኛውን ስንኝ አማጠ አይዞ አይዞ አለ ዲዮላ አብሮ ያማጠ
ሉን ነገር በንቃት ሲከታተል አይታ ሲፋራ ከትብላ ሳቀች። ምን ያዝቅሻል? ያዝቃል እንዴ? አለ ዲዮላ ወደ ሲፋራ ዞሮ። በብቸኛዋ አንዲት አይን ተኩሶ ቢገርላት በወደደ ልታጋልጠው እንዳይሆን ልፋቱን ኦና እንዳትከትበት ሰጋ። በልብሶቹ ውስጥ እጁን ሰዶ ጭኑ ላይ በመላጭ ቁጥሮቹን እየጻፈ ነው። ዲዮላ ቁጥሮቹን ጭኑ ላይ ሲጽፍ የሚደማው የደሙ ንጣቢ በልብሱ ላይ እንዳይዘልቅና እንዳያጋልጠው ፈርቀቅ ብሎ ተቀምጧል። የታቀፈች ዶሮ መስሎ አው አስታወስኩት አለ ጌራ አይኖቹን ጨፍኖ ከንፈሮቹን ሲያንቀሳቅስ ከቆየ በኋላ 88ኛው ስንኝ መራራ ክንፏን ግንጥለሽ ቀጠሮ ቃሏን ግደፊያት ነው የሚለው። አው አው ዶክተር ሚራጅ አንገቱን አሰግጎ የጌራን ግንባር ግጥም አድርጎ ሳመው። ልክ ነው የኔ ባለ ብሩህ አምሮ። በስሜት ዲዮላም የጌራን ጆሮ ግንድ ግጥም አድርጎ ሳመው። ዶክተር ጃንጊዳ ህመሙን ረስቶ በዲዮላ ፈገግ አለ። በዚህ መሰረት የነዚህን ቁጥሮች ትርጉም እንግዲህ ይህ መሆኑ ነው። 981396 1067 456 7 812345 6 የቁጥሮቹን ትክክለኛነት መስቀሉ ላይ መላልሶ ተመለከታቸው። የግማደ መስቀሌን ጉጥ ተጭኗት ቁልቁል ጠምዝዟት የአበባን ቡት ሲፈነዳ መራራ ክንፏን ግን ጥለሽ ቀጠሮ ቃሏን ግደፊያት። በቁጥሮቹ የተቀመጡትን ቃላት ገጣጥሞ ሲያነባቸው ሁሉም ተደነቁ። አሃ አለ ዲዮላ ተገርሞ። ይህንን የመጨረሻ የተሰካካ ቃል ሲያገኙ ሌሊቱ ነግቶ ባህር ዳርም ከእንቅልፏ ነቅታ ነበረ። ከሆቴሉ የሚወጡና የሚገቡ ሰዎችም እየበረከቱ መጡ። ደራ ተራራዎች አናት በአባይ ማዶ ምስራቃዊ የሰማይ ጥግ የወጣችው ወርቃማ ፀሐይ የጣናን ሐይቅ የቀለጠ አለት አስመስላዋለች። እነ ሚራጅ ግን እስካሁን ከሚስጥራዊውና በቶ ቅርጽ በተሠራው ባለጉጥ መስቀል ላይ እንዳፈጠጡ ናቸው። እነዚህ ቁጥሮች የያዟቸው ቃላት እንግዲህ መስቀሉን የምንከፍትበትን ቅድመ ተከተል የሚገልጹ ናቸው ማለት ነው። አዎ፣ የግማደ መስቀሌን ጉጥ ተጭኗት ቁልቁል ጠምዝዟት የአበባ አንቡጥ ሲፈነዳ የመራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት ነው የሚለው። የመስቀሉን መስቀልያ ተመለከተው። ሁለቱ ጫፎች የአበባ አንቡጥ ነው የሚመስሉት። እውነት በስተቀኝ ያለው ጫፍ ቀጠሮ ቃል የሚል አረግ ተቀርጾበታል። በስተግራ ያለው ጫፍ ደግሞ መራራ ክንፍ የሚል ጽሑፍ አለበት። የመስቀሉን መገጣጠሚያዎች ሲመለከታቸው ተከፋጭ መሆናቸውን አረጋግጠ ምናልባት ውስጡ የሚሰበር ነገር ተቀምጦ እንዳይሆን በመስጋት በጥንቃቄ መስቀሉን ለመክፈት ትዕዛዙን ደጋግሞ አነበበው። የግማደ መስቀሌን ጉጥ ተጭኗት ቁልቁል ጠምዝዟት የአበባ እንቡጥ ሲፈነዳ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። ትዕዛዙ በወንድና በሴት አንቀጽ የተጻፈ ለማሳሳቻነት እንጂ ቅደም ተከተሉን እንደማያዛባው ትዕዛዙንም ጎደሎ እንደማያደርገው አምኖ መስቀሉን በጥንቃቄ ለመክፈት አራቱን ጉጦች ተጫናቸው። በትዕዛዙ መሠረት ጉጦቹን ከተጫነ በኋላ ቁልቁል ሲጠመዝዛቸው የአበባ እንቡጥ የመሰለውና በመስቀሉ ጫፍና ጫፍ ላይ ያለው ጉጥ እንደ እንቡጥ አበባ በቅጽበት ፈነዳ። ከዛም መራራ ክንፍ የሚለው ጽሑፍ የሰፈረበት ጫፍ ተገንጥሎ ወደቀ። ቀጥሎም ቀጠሮ ቃል የሚል ጽሑፍ የተቀረጸበትን ጫፍ አሽከርክሮ ሲፈታው መስቀሉ ብትንትን ብሎ ከውስጡ የተጠቀለለ ብራና ወረቀት ወጣ። ሁሉም ከመስቀሉ ውስጥ የወጣውን ጥቅል ብራና እና በላዩ ላይ የሰፈሩትን ቁጥሮች በመደመም ተመለከቷቸው።
3 7 2 6 3 7 6 7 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
ترسون نقصوص آفاتشو دمو لبسوني يابسب بسونو قطرو اجون ودك آل لغوتو ميسترون يقلو لما درك عند نگر اندم ياسفلغو ياو قال يعنن نگر يت اندم ياغنيوم آلاتوهم اسكاهون مسافت بيتوش اندم يكفتو ارغتن يانو رفدوال كمسافت بيتوش باندو زاتو عببان اندم ماتاو ارغتن يانو قطرو اجون بمولو مسافون كار رغاق تبوالا كتكم متبت آمد رف بلو تنسا كچنو يفستسو دم ككومبت مريت لاي سين تباتم ولوم دمو يارفبت مريت لاي سيافتو ديولا ودوتيلو بر تفتلك دمون ايازر را بروچا كاك بيابيه چو سيرك اندي سو يو يو راببا جمرندي بلو جيرا سين ناگر ولوم كتبلو ساكو ديولا اسفالتو نيزو ወደ ጊዮርጊስ ቤተ ክርስቲያን አቅጣጫ ሲሮጥ ቆይቶ አንድ መንገድ ዳር አሮጌ መጻሕፍት ዘርግቶ የሚሸጥ ወጣት ሲያይ ቆመ። መጻሕፍቱ ላይ አይኑን ቢያንከባልልም ዛቱ ያበባ የሚለውን መጻሕፍ ሊያየው አልቻለም። ዛቱ ያበባ የሚለው መጻሕፍ አለ። ዲዮላ ያለከለከ ነበር። የለኝም አለው ወጣቱ መጻሕፍ ሻጭ። እንዴት አይኖርም? አሀ እጄት ነው ማግኘት የምችለው? የትም አታገኘው። ሶዬ ደም እኮ እየፈሰሰ ነው አለ መጻሕፍ ሻጩ ዲዮላን የሚንተባተብ ደም አስፋልቱ ላይ እየተመለከተ። ዝም ብለህ መጻሕፉን ስለማገኝበት መንገድ ንገረኝ። አየ መጻሕፉ የታተመው በ1966 ዓመተ ምህረት ነው። ከ1966 እስከ 1998 ስንት ዓመት ነው? 32 32 ዓመታት። አዎ ከታተመ 32 ዓመቱ ነው። የመጽሐፉ ደራሲ ዘንድሮ መሞቱን አልሰማህም? ያ ማን ነው? ማን ነበር? አዎ የናሳው ሳይንቲስት። ከሞተ ጥቂት ቆየት ብሎ ደግሞ ሎሬት ጸጋዬ ገብረ መድኅን ሞተ። ሁለት ወር ባልሞላ ጊዜ ውስጥ ይቺ አገር ሁለት ታላላቅ ሰዎችን አጣች። እባክ አለ ዲዮላ ዝም ብለህ መጻፉን የማገኝበት መንገድ ንገረኝ። ነገርኩኮ ሎሬቱ ሙቷል። መጻፉም ከታተመ 32 ዓመታት አልፎታል። የታገኘዋል? በቃ አላገኘውም። ማግኘትማ ታገኘዋል፣ ግን በጣም በውድ ዋጋ። የት? ስንት ገዛለህ? መጻፉ አለ እንዴ አንተ? መጀመሪያ የጠየቅኩን ንገረኝ፣ ስንት ገዛለህ? በፈለግከው ዋጋ። 100 ብር ትከፍላለህ? 200 ብር አደርግልሃለሁ። አይበቃም አይበቃም። እሺ 300 እንካ አለ መጽሐፍ ሻጩ። በድሮ ጋዜጣ የተለበደ አጭር መጽሐፍ ካስቀመጣቸው አሮጌ መጽሐፍት መሃል ወርጉር አውጥቶ ዲዮላ መጽሐፉን ቶሎ ገልጦ ሰቆቃወ ጴጥሮስ የሚለውን ግጥም ፍለጋ ገጾቹን ማተረማመስ ጀመረ። ሰቆቃወ ጴጥሮስ የሚለው ግጥም አለበት? አዎ። ምን ሰቆቃወ ጴጥሮስ ብቻ፣ የቴዎድሮስ ስንብት ከመቅደላ፣ እሳት አመድ ወለደ፣ አብረን ዝም እንበል፣ ደህናዋ ይማማ፣ ቃል ካተተ። በቃ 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 አገኘሁት። በል 300 ብሩን ወዲህ ይበል። እንግዲያውስ ያ መጽሐፍ ስለምንድን ነበር የሚያወራው? አለ ዲዮላ ወደ አንድ አሮጌ መጽሐፍ ጣቶቹን ቀስሮ። መጽሐፍ ሻጩ ጎንበስ ብሎ መጽሐፉን አንስቶ ቀና ሲል ዲዮላ እሳቱ ያበባ የሚለውን መጽሐፍ ይዞ ዋጋውን ሳይከፍል ሲፈተለቅ ተመለከተው።
መጽሐፍ ቻቹ ጆላን በሩጫ እየተከተለ መጽሐፊን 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 አስቁመው ሌባ ነው ሌባ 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 300 ብሬ ያዘው ያዘው ያጂው ሌባ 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 ቢለም ዲዮላን ማንንም ሮጦ ሊይዘው የቻለ የለም ከኋላ የሚከተሉት ሰዎች እየበረከቱ ሌባ ሌባ የሚለው ድምጽ እየበዛ መጣ ከፊቱ ቆሞ ዲዮላን ለመያዝ ግን ማንንም አልደፈረም አስፈሪ ገጽታውንና ግዙፍ አካሉን አይቶ ከፊቱ ዞር ማለት እንጂ ክንዱን ለመጨበጥ የከጀለ አንድም የለም መንገዶችን በየጉራንጉሩ ያሳበረ ከተሰወረ በኋላ ገበያ ውስጥ ገባ ገበያ ውስጥ ልብስ ለመግዛት ተስማምቶ ልብሱን ከቀየረ በኋላ ደግሞ ሾገክ ብሎ ገበያ ውስጥ ገብቶ እልም አለ ልብሱን የሸጠለት ሰው ተዘረፍኩ እያለ እሪታውን ሲያቀልት ገበያው ተተረማመሰ ዲዮላ ግን ከገበያው ተረጋግቶ ወጣ በጎዳናው ላይ ሌባ ሌባ እያለ ሲከተለው የነበረው ህዝብ ገና ሌባ ሌባ እያለ ጎዳናውን ሞልቶ ነበር እርሱም አብሮ ተቀላቅሎ ከኋላ ሌባ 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 እያለ ከህዝቡ ጋር ጎዳናውን ካገባደደ በኋላ ከመናሪያ ጀርባ ባለ አንድ አሮጌ ሆቴል ውስጥ ጎራ ብሎ ገብቶ ተቀመጠ ዲዮላ ሰቆቃወ ጴጥሮስ የሚለውን ግጥም ከመጽሐፍ ውስጥ ፈልጎ ካወጣ በኋላ ጭኑ ላይ በብላጭ ጻፋቸው ቁጥሮች መፍታት ጀመረ መፍጠን አለብኝ ሲል ራሱን መከረ ለእኔስ ያለኔ ማን አለኝ 32 12 24 32 3 101 3 101 5 30 23 32 6 21 3 68 6 63 6 102 2 17 2 63 1 95 3 60 7 71 45 82 2 4 44 98 5 ለእኔስ ያለ እኔ ማን አለው ቁጥሮቹን ከመጽሐፉ ጋር ያመሳከረ ፈገግ አለ ዲዮላ ጥርሳልባ ድዱን አሰጣው ዲዮላ ለብቻው የሚሆነውን አይታ ከጭኗ ላይ ትንሽ ልብስ ጣል ያደረገችው አስተናጋጅ በአግራሞት ስትመለከተው ከዲዮላ አንዲት አይን ጋር ተጋጨች በብቸኛ አንድ አይኑ ጥብስ አድርጓት ፈገግ ሲል ከት ብላ ሳቀች በአንድ አይን ጠበሳ ወይኔ ሰውዬው ያለ ጥርስ ነው እንዴ የተፈጠረው ከጥጓ ላለችው አንሾካሸከች ዲዮላ ግን ዝም ብሎ ስራውን ቀጠለ በቀላል ዘዴ ለመጨረስ ሲል ብቻ ከጭኑ ላይ እየደማ አዲስ የገዛውን ሱሪ እያወረዛት ያለውን ደም እየጠነቆለ በግጥም ውስጥ ተፈላጊዎቹን ቃላት ቀባቸው 32 12 32ኛ ስንኝ አንደኛውና ሁለተኛው ቃላት አለ ለራሱ በወንዝ አፋፍ አረግ ዝል ላይ ሞርወር መንጠላጠል ጢሎሽ ከነዚህ ስንኞች ውስጥ በወንዝ አፋፍ የሚለውን አረግ ከስሩ በደሙ ቀባው 24 20ኛው ስንኝ አራተኛው ቃል አዋጅ የምስራች ብዬ የትብት ምግቤን ገድፌ ከዚህ ውስጥ የትብት የሚለውን ቀባው 32 3 ከ32ኛው ስንኝ አረግ የሚለውን ሶስተኛውን ቃል 101 3 101ኛውን ስንኝ ሶስተኛው ቃል አስርጭብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ከዚህ ውስጥ ቀንጃ የሚለውን ሶስተኛውን ቃል 101 5 ከ101ኛው ስንኝ አጣማጅ የሚለውን አምስተኛውን ቃል እንደገና 30 23 30ኛው ስንኝ ሁለተኛውና ሶስተኛው ቃል በገጠር የደመና ዳስ በገደል ሸለቆ አዳራሽ ከዚህ ስንኝ የደመና ዳስ የሚለውን 32 6
ከሰላሳ ሁለተኛው ስንኝ ጥሎሽ የሚለውን ስድስተኛ ቃል 21 3 21ኛው ስንኝ ሶስተኛው ቃል ከናቴ ማህፀን አልፌ ከሚለው ስንኝ አልፌ የሚለውን ሶስተኛ ቃል 68 6 68ኛው ስንኝ ስድስተኛው ቃል ምን ነው በረኝነት እድሜ አይኔን በጓጉጣት የሉስ ከሚለው ስንኝ የሉስ የሚለውን ቃል 63 6 63ኛው ስንኝ ስድስተኛው ቃል ለህንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ከዚህ ውስጥ ምሰሶ የሚለውን ስድስተኛው ቃል 102 2 102ኛው ስንኝ ሁለተኛው ቃል ለጭንቀቴ መቀነቻ ከሚለው ስንኝ መቀነቻ 17 2 17ኛው ስንኝ ሁለተኛው ቃል ሸሸግበት ጥግ አጣው ከሚለው ጥግ የሚለው 63 1 ከ63ኛው ስንኝ ለህንጻጅ የሚለውን አንደኛውን ቃል 95 3 95ኛው ስንኝ ሶስተኛው ቃል ቃልሽ በህሊናዬ ዲብ አይልሽ በህዋሴ ይረፍ ከሚለው ስንኝ ላይ ዲብ የሚለው ሶስተኛው ቃል የመናኒው የአባተርላ ረድ ሆኜ አብሮኝ ታድሞ ከሚለው ስንኝ ላይ ታድሞ የሚለውን ሰባተኛውን ቃል 71 4 5 71ኛው ስንኝ አራተኛውና አምስተኛው ቃል ጽናት ጽጭኝ እንድካፈል የህናቴን የኢትዮጵያን ፍዳ ከሚለው ስንኝ የህናቴን የኢትዮጵያን የሚለው 82 2 82ኛው ስንኝ ሁለተኛው ቃል ሽር ብርትር እያለች ከዚህ ስንኝ ውስጥ ብር የሚለውን ቃል ሲያይ የልብ ምቱ ፈጠነ 4 44 ይህን ቁጥር አልፎ የሚቀጥለውን ቁጥር ተመለከተ 98 5 98ኛው ስንኝ አምስተኛው ቃል የግማደ መስቀሌን ጉጥ ታገስበት አላጣም ከዚህ ስንኝ ውስጥ አላጣም የሚለውን በየስንኞቹ ውስጥ በኮድ ቁጥር የተቀመጡትን ቃላት በደሙ ቀብቶ ከጨረሰ በኋላ ሁሉንም በአንድ ትንፋሽ አነብባቸው የተቀቡትን ብቻ ቦን ዘፋፍ የትብ ታረግ ቅንጃ ጣማጅ የደመና ዳስ ጥሎሽ መንጠልጠል አልፌ የሎስ ምሰሶ መቀነቻ ጥግ ለህንጻሽ ዲብ ታድሞ የእናቴን የኢትዮጵያን ብር 444 አላጣም የሚል ካርታዊ አረፍተ ነገር መሰረተለት ፎክሮ ተነሳ ከዚህ ውስጥ የሚያውቀው አንድ ቦታ ብዙ ነገሮችን ገለጠለት የሎስ ምሰሶ ተብሎ በድሮ ጊዜ የሚጠራውን ቦታ በልጅነቱ ያውቀዋል ያኔ በባህር ዳር ከተማ ዳርቻ ባለ ቆሻሻ ቦታ ቆሻሻ ለቅሞ ሲያደግ ወደዚያው ለመሄድ ወደ ሆቴሉ በር ሲራመድ አንድ ጥቁር መነጽር ያደረገ ሰው ወደ እርሱ በፍጥነት እየተራመደ ሲመጣ አየ ሰውየውን ያውቀዋል በትንሿ ደሴት ላይ እነ ዶን ሞርሞርዲኖን ሲደመስስ ይህ ሰው ከሚኒስተሩ ጋር አምልጦ ወደ ሄሊኮፕተሯ የገባው ሰው ለመሆኑ እርግጠኛ ነው የሚኒስትሩ ልዩ ጠባቂ መሆኑን ሲያረጋግጥ የልቡ ምት ሲፈጥን ተሰማው ከሆቴሉ ወጥቶ እርምጃውን ወደ ሩጫ ቀይሮ ሲፈተለክ የሚኒስተሩ ልዩ ጠባቂም በሩጫ እየተምዘገዘገ ተከተለው ሆቴሉን ለቆ ከዋናው አውራ ጎዳና እስኪደርስ ድረስ እየተከተለው ነበረ ወደ ኋላ እየዞረ እያየ ዋናውን የአስፋልት መንገድ ይዞ እየሮጠ እያለ አንድ ሽምግል ያሉ ሰውዬ የታጨደ እርጥብ ሳር ጭነው ወደሚነዷት መኪና አፈጠጠ ወደ መኪናዋ መስታወት ተጠግቶ ከጎን ከጎን ሲሮጥ ወደ ውስጥ እየተመለከተ ነበረ ውስጥም የግብርና መሳሪያዎች ተሽኮትኩተዋል ማጭድ መጥረቢያ ዶማ አካፋ እርዳታ ፈልጋለሁ እርዳታ እርዳታ አለ ዲወላ ያለከለከ ወታቷ መኪና ከጎን እየተከተለ ሽማግሌው በሐዘኔታ ምንም ሳያንገራግሩ
የጋቢናው በር ከፈቱለት። ሩጫ ተንጠላጥሎ ጋቢና ውስጥ እንደገባ ምን ነው በደና አሉት ሽማግሌው። ደና ነኝ ምን ደህንነት አለ? ወዶአላ ገልመጥ ብሎ አይቶ የመኪናው መሪ ከጃቸው መንጭቆ ያዘው። በቅጽበት የጋቢናው በር ከፍቶ ሽማግሌውን ወደ ውጭ ገፍትሮ ሲወረውራቸው አስፋልቱ ላይ ተዘርረው መጮህ ጀመሩ። ዲዮላ አሮጊዋን መኪና ከመጠን በላይ ያበረረ የባህር ዳርን ከተማ አቆራርጦ ከጨረሰ በኋላ ምስራቃዊውን አቅጣጫ ይዞ ወደ ጢሳ አባይ በረረ። ሚራጅ ቁጥሩን ካወጣ በኋላ ባለጉጡም መስቀል እንደነበረ ገጣጥሞ መልሶ ለሲጳራ አስሮላታል። 32 12 24 32 3 101 3 101 5 30 23 32 6 21 3 68 8 63 8 102 2 17 2 63 1 95 3 60 7 71 4 5 82 2 4 44 98 5 የሚለውንና ከባለጉጡ መስቀል ውስጥ የወጣውን ቁጥር ጌራ የሶቆቃወ ጴጥሮስን ግጥም ስንኞች በቃሉ ያለለት ወደ ካርታ ለውጧቸዋል። በወንዛፋፍ የትብታረግ ቀንጃ አጣማጅ የደመና ዳስ ጥሎሽ መንጠልጠል አልፌ የሎስ ምሰሶ መቀነቻ ጥግ ለህንጻሽ ዲብ ታድሞ የእናቴን የኢትዮጵያን ብር 444 አላጣም ወደሚል ካርታ ለውጦታል። ይህ መልእክት በብዙ ቢሊዮን ገንዘብ ተሞልቶ የሰጠውን መርከብ ካርታ ለማግኘት የመጨረሻው ምዕራፍ ቢሆንም እነዚህ ቃላት የትኛውን ቦታ እንደሚገልጹ ስለማያውቁ ሁሉም ግራ ገብቷቸው ተፋጠዋል። እነዚህ ቃላት ምናልባት ሰባራ ድልድይን የሚገልጹ ሳይሆኑ አይቀርም አለ ጌራ። በዚህ ድልድይ ላይ ይመስለኛል ሰዎች በገመድ እየተንጠላጠሉ የሚሸጋገሩት። ሚራጅ የቃላይ ካርታውን ፊደሎች ቦታውን ይጠቁሙት ይመስል በአይኑ ተማጸናቸው። በወንዛፋፍ የትብታረግ ቀንጃ አጣማጅ የደመና ዳስ ጥሎሽ ምንጥላጥል አልፌ የሎዝ ምሰሶ መቀነቻ ጥግ ለህንጻሽ ዲብ ተደሞ የእናቴን የኢትዮጵያን ብር 444 አላጣም ጮክ ብሎ መላልሶ አነብባቸው። ሰባራ ድልድይ የሎዝ ምሰሶ ይህን ነገር ሰምቼው አውቃለሁ ልበል? ሲጳራ ጣቷን ከንፈሯ ላይ ጥላ አሰላሰለች። ሰባራ ድልድይን ታውቂዋለሽ? ሰባራ ድልድይ ሲጳራ በፍጥነት እያሰበች ወደ ሆቴሉ የመረጃ ክፍል ገሰገሰች። ከጥቂት ደቂቃዎች በኋላ አንድ በራሪ ወረቀት ይዛ ተመለሰች። በራሪ ወረቀቱ ለባህር ዳር ዙሪያ ጎብኚዎች የተጻፈ መሆኑን ይገልጻል። ስለ ሰባራ ድልድይም አጠር ያለ ጽሑፍ ይዟል ከሰባራው ድልድይ ፎቶግራፍ ጋር። ይሄውና ድልድዩ አለች ወረቀቱን ይዛ እንደተመለሰች። ወረቀቱ ላይ ያለውን ጽሑፍ ድምጿን ከፍ አድርጋ አነበበችላቸው። ስለ ሰባራ ድልድይ በአባይ ወንዝ ላይ በ17ኛው መቶ ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት የተሰራ ጥንታዊ ድልድይ ነው። ከባህር ዳር ከተማ ምስራቃዊ አቅጣጫን ይዞ በመጓዝ ይገኛል። በአምስቱ ዓመት የአርበኝነት ዘመን ጠላት በመሸጋገሪያነት እንዳይጠቀምበት አርበኞች ድልድዩን እንዳፈረሱትና ስያሜውም ከዚህ ጋር የተያዘ እንደሆነ ይነገራል። በአሁኑ ጊዜ ከወንዙ ግራና ቀኝ የሚኖረው ህዝብ ከነጓዙ በገመድ ላይ በመንጠላጠል ከድልድዩ አንድ ጫፍ ወደ ሌላኛው ጫፍ ሲሸጋገር ማየት የዘወትር አስገራሚ ትዕይንት ነው የሚለውን ጽሑፍ አንብባላቸው ስትጨርስ ቀና አለች። ታዲያ እንዴት ነው መሄድ የምንችለው? ሚራጅ የኢንጂነር ጌራን አይኖች እየተመለከተ ጠየቀው። ዴር 33ን መጠቀም ይችላል አለ
ጌራ ጢስ አባይ ፏፏቴ ከባህር ዳር በስተምዕራብ 30 ኪሎ ሜትር ላይ ከጢስ አባይ ከተማ አጠገብ ነው የሚገኘው። ከባህር ዳር ጢስ አባይ ከተማ ለመድረስ የመኪና መንገድ አለ። ከከተማው ወደ ፏፏቴው ለመሄድ ከጢስ አባይ ከተማ 1.5 ኪሎ ሜትር ያለ መኪና መጓዝ ይችላል። ከዚህ በታች ባለው የአባይ ሸለቆ ውስጥ ቁልቁል በመጓዝ ነው 74 ድልድይ ነው የምናገኘው። ዴር 33ን በአየር ላይ ስለምንጠቀም የአባይ ወንዝ ቁልቁል ስንከተል እናገኘዋለን። ግዴ ነው። አዎ አሁን ስለ ድልድዩ ያነበብኩት ተዛለኝ አለች ሜሮዳ። እንዲያውም 74 ድልድይ በአባይ ወንዝ ላይ የተሰራ የመጀመሪያ ድልድይ እንደሆነ አምቤያለሁ። በጥንተ ስሙ የሎስ ድልድይ በመባልም ይታወቃል። በቃ እንንቀሳቀስ። ዴር 33 መልህቋን ጥላ ወደ ተደበቀችበት ሲደርሱ የጣና ሐይቅ ጸጥ ረጭ ብሎ ነበረ። ማዕበሉ ሰክኖ ኢንጂነር ጌራ ሞተሯን ካስነሳ በኋላ በሐይቁ ውስጥ ለውስጥ ነርቶ ወደ ላይኛው የሐይቁ ክፍል አወጣት። ከዚያም ሁሌም እንደሚያደርገው መሪዋ ጠግ ያሉትን ቁልፎች ሲጫን ከወዷ ውስጥ ሁለት ክንፎች ወጡ። በጣና ሐይቅ ላይ ክንፏን እንደዘረጋች ካኮበኮባት በኋላ ወደ አየር ወጣች። አባይ ሸለቆ ውስጥ አባይን ቁልቁል እየተመለከቱ ወደ ጢስ አባይ ጠመዝመዙን የአባይ ውሃ ጉዞ ተያያዙት። ሰባራ ድልድይ አባይ ዲዮላ ከሰባራ ድልድይ ለመድረስ ብዙ ኪሎ ሜትሮች ሲቀሩት መኪና መንገድ ስላጣ በብስጭት ከርካሷ መኪና ከቋጥኝ ጋር አጋጭቷት ወርዶ ሸጥ ለሸጥ በሩጫ ይፈተለክ ጀመረ። አቀበት ቁልቁለቱን ምናልባት የሚቆፈር ነገር ይኖራል ብሎ በመገመቱ የሽማግሌውን ዶማና ማጭድ ይዟል። ሰባራ ድልድይ ላይ ሲደርስ ልቡ በአፉ ቱር ብላ እስክትወጣ ከመጠን በላይ በመሮጡ እያለከለከ ነበረ። ከሰባራው ድልድይ ወዲህ ማዶ ቆሞ ወዲያኛው ማዶ ያለውን የድልድዩን ምሰሶ ተመለከተ። ይህን ምሰሶ ጥንት የሎስ ምሰሶ ተብሎ የሚታወቀው መሆኑን አረሳውም። ድልድዩ የተያያዘው በቀጭን ገመድ ነው። ይህቺ ቀጭን ገመድ ነበረች ኢትዮጵያን አያይዛት የኖረችው። በዚህች ገመድ ላይ ነበረ ሕይወት ስትውተረተር የኖረችው። በዚህች ቀጭን ገመድ ላይ እንዴት ተንጠላጥሎ ከወዲያኛው ማዶ እንደሚደርስ ግራ ገባው። ሰባራው ድልድይ ጫፍ ላይ ቆሞ ቁልቁል ሲመለከት አዞረው። በሰፊው ሸለቆ ውስጥ የሚጥመለመለው የአባይ ወንዝ ጭንቅላቱን ይዞበት የሄደ ይመስል ተንገዳግዶ ወደ ኋላ ተመለሰ። ተንፏቆ ተቀመጠ ስላዞረው። ከማዶ ካለው የድልድዩ ምሰሶ ወገብ አካባቢ የተወቅርጹ መስቀልና 444 የተቀረጸበትን ድንጋይ ከህንፃው ላይ ሲያይ ቅጭም ብሎ ተመለከተው። ገመዱን በጥርሱ ነክሶ ቢሆንም መሻገር እንዳለበት ወሰነ። በገመዱ ላይ መንጠላጠል ጀመረ። በገመዱ እየተንጠላጠለ ቁልቁል የሚጥመለመለውን የአባይን ውሃ አዘግዝቆ ሲያይ ሰውነቱ ተንዘፈዘፈ። ገመዱ አምልጦት ቢወድቅ ከስር ያገጠጡት ሹልሹል የአባይ ቋጥኞች አናቱን ሲበጠርቁት በሐሳቡ ታየው። ትንፋሹን አጠ። ላብ ከብብቱና ከግንባሩ ጭር ሲል በአባይ ሸለቆ አናት ካለችው ፀሐይ ይልቅ የውስጡ ትኩሳት ብዙ ነበር። ከወንዙ መሃል ላይ ወደ ቆመው የሎስ ምሰሶ በመከራ እየተንፏቀቀ ደረሰ። የመስቀሉን ምልክትና 444ን እስካየበት ድንጋይ በምሰሶ ላይ እየተንሸራተተ ወረደ። ከድልድዩ ምሰሶ ሕንፃ ድንጋዮች ላይ በዶማ መቆፈር ጀመረ። ጥብቁን የሕንፃ ድንጋይ ለመቦርቦር ብዙ ደቂቃ ፈጀበት። ጠንካራ ክንዱ ከጥንታዊ ጠንካራ ሕንፃ ጋር ሲፋለም ቆይቶ መስቀልና 444 የተሳለበት ድንጋይ ከሕንፃው ላይ ተፈናቅሎ ወደ ውሃው ተምዘግዝጎ ድንቡቅ አለ። ድንጋዩ ወደ ተፈነቀለበት ሽንቁር እጁን ሲከት ትንሽ ቀይ የብረት ሳጥን ይዞ ወጣ። ሳጥኗ ላይ ዴርቶጋዳ የሚል ጽሑፍ ተቀርጾበታል።
ዋው ዋው ይሄ ነው ዲዮላ ይሄ ነው ዲዮላ ብሎ በፉከራ ሲጮው አባይ ሸለቆ የገደል ማሚቶ መልሶ ፉከራውን አስተጋባለት 95 በመቶ የምድራችን አብት 5 በመቶ በሚሆኑ ሰዎች እጅ ብቻ ነው ያለው አለ ዲዮላ ለራሱ ከሰባራው ድልድይ ምሰሶ ላይ ሽቅብ ለመውጣት ትንሿን ሳጥን ይዞ እየተንፏቀቀ እኔ ዲዮላ ደግሞ የበይ ተመልካች ሆኜ መሞት አልፈልግም ሕይወት ትግል ናት በትግሉ የሚሸነፉ ይበዘበዛሉ እኔ ዲዮላ እስካሁን ተበዝባዥ ነበርኩ አሁን ግን የብዝበዛ ዘመን ያክትሟል የሰጠመውን መርከብ ካርታ በእጄ ነው የሰጠመውን መርከብ ካወጣሁት በኋላ በመጀመሪያ ጣሊያን ውስጥ ከዛም ፈረንሳይ አሜሪካ እንግሊዝ ታላላቅ ኩባንያዎችን እገዛለሁ ከዛም ፈልሰስ ብዬ እየተንፏቀቀ ድልድዩ ላይ እንደወጣ ጭኑ ላይ በመላጭ ሸነሸነውን የመስቀሉን ካርታ ቁጥሮች ቁስል ተመለከተ ጭኑ ላይ የፈሰሰው ደም ገግሯል ብዙ ጊዜ አለ ትንሿን ሳጥን በእጁ ጠበቅ አድርጎ ይዞ እየተመለከተ አዎ ብዙ ጊዜ ፈጀሽብኝ ይገባኛል አይደል ሳጥኗ ታናግረው ይመስል ይበልጥ ወደ አንዲት አይኑ አስጠግቶ ጠየቃት ይገባኛል የሰጠመው መርከብና በውስጥ ያለው የትየለሌ ሀብት ለእኔ ይገባል ለእኔ ምንም ነገር በምድር ላይ ስለሌለኝ ስቅስቅ ብሎ አለቀሰ ቀና ሲል ሚራዥ በገመዱ ላይ እየተንጠላጠለ ወደ እሱ እየገሰገሰ ተመለከተው አታገኘውም አለ ዲዮላ በሹፈት እየሳቀ ይልቅ እንዳትገዘገዝ ተመለስ ድልድዩ ላይ ድንጋይ አንስቶ በገመዱ ላይ እየተንጠላጠለ ወደ እርሱ የሚገሰግሰው ሚራዥን ጭንቅላቱን ፈጠፈጠው የሚራዥ ፊት በደም ተሸፈነ ዲዮላ ሳጥኗን ከድልድዩ ጫፍ ላይ አስቀምጦ ሚራዥ የሚንጠላጠልበትን ገመድ በማጭዱ ቆረጠው ሚራዥ ዲዮላ ከቆመበት የድልድዩ ጫፍ ሊደርስ ሲንጠራራ ገመዱ ተቆረጠ እየተምዘገዘገ በተቆረጠው ገመድ ጫፍ ላይ ተንጠልጥሎ ውሃ ውስጥ ተደነቦቀ የገመዱ ጫፍ ትንሿን ሳጥን ጠርጎ ከድልድዩ ላይ ሲያንሸራትታት ቁልቁል ወደ አባይ ወንዝ ተምዘግዝጋ ወደቀች በውሃው ላይ እየተንሳፈፈች ቁልቁል ከውሃው ሞገድ ጋር ስትጓዝ በተቆረጠው ገመድ ላይ ተንጠልጥሎ ውሃ ውስጥ የተዘፈቀው ሚራዥ ገመዱን ለቆ በዋና ሳጥኗን መከተል ጀመረ ዲዮላ በሰባራ ድልድይ ላይ ዘሎ ወደ ውሃው ተወርውሮ ገባ ሚራዥና ሳጥኗን በዋና ተከተላቸው ሚራዥ እንደምንም በፍጥነት ዋኝቶ ሳጥኗን እንደጨበጠ ዲዮላ ፈርጣማ ክንድ ከኋላው ጭንቅላቱን የሚያናጋምጥ አሳረፈበት ሚራዥን ውሃ ውስጥ ትንፋሹ እስኪቆም ደፈቀው ውሃው በደም ቀላ ሚራዥ የዲዮላን ጠንካራ ምቶች መቋቋም አልቻለም ትንፋሽ አጥሮት እያቃሰተ ሳጥኗን ለቀቃት ዲዮላ ሳጥኗን በእጁ እንዳስገባ ሚራዥን ውሃ ውስጥ ደፍቆ ያዘው ወዲያው ዲዮላ ከኋላው ከባድ ነጎድጓዳማ ድምፅ ያለው አቅል የሚያስት ምት ጭንቅላቱ ላይ ሲያርፍበት እንደምንም ተንገታግቶ ወደ ኋላ ዞሮ አየ ሲጳራ ደጋግማ የሽጉጧ ምላጭ ሳበችው ግንባሩ በጥይት ሲበረካቀስ ደም በአፉና በአፍንጫው እኩል ቡልቅ አለ የዛለ እጁ ሳጥኗን ሊይዝለት አልቻለም ሳጥኗን ለቆ ውሃ ውስጥ ወደቀ መናገር አልቻለም አፉን እንደከፈተ ከአባይ ውሃ ጋር ቁልቁል ወረደ ሚራዥ ተንገዳግዶ ሳጥኗን እንዲያዘ ከሚፈሰው ውሃ በተቃራኒ ሽቅብ እየዋኘ ወደ ሲጳራ ገሰገሰ እሷም እየዋኘች ወደ ሚራዥ ፈጠነች በውሃው የተኛው ፀጉሯን ከፊቷ ላይ ገልጦ ቡዝዝ ቅዝዝ ብሎ ተመለከታት ፊቱ በደም እንደቀላ እሷም ፍዝዝ ብላ ተመለከተችው ከንፈሮቿ እንደ ድሮው ናቸው የጎመራ
የሮማን ፍሬ እንደመሰሉ ናቸው። ጎረሳቸው ሜሮዳ ከወንዙ ግንብ ዳር ከጌራ ጋር ቆማ ቁልቁል ሲጣራልና ሚራጅን ስታይ ውስጧ ተፈረካከሰ። ቅናትና ፍቅር ሚራጅን የግሏ እንደምታደርገው እርግጠኛ ሆና ስትኖር ሲጣራ የምትባል መንፈስ በህይወት ትኖራለች ብላ አልገመተችም ነበር። ጌራ ከሽዋን መታመታ አደረጋትና ሚራጅ ላንቺ አልተፈጠረም አላት። እኔ ግን የተፈጠርኩት ለርሱ ነበር አለች ሜሮዳ። ትወጃለሽ አይደል አላት ጌራ መልሶ። ምን ጥያቄ አለው? እንግዲያውስ እሱ የሚወደው እንዲያደርግ ተው። ምናልባት ላንቺ የተፈጠረ ሌላ ይኖራል። አየሽ የሰው ልጅ ትልቁ ፍላጎቱ መፈለጉን ማወቁ ነው። እንደምትፈልጊው ያውቃል፣ እንደምታስፈልጊውም እንዲሁ። እሱን ሆነሽ አስብሽ። እድሜ ልኩን ሲፈልጋት ኖሯል፣ ሲጣራም ስትፈልገው ኖራለች። የምትለው ይገባኛል ጌራ። እንዳልክ ውስጤን መመርመር ሳይኖርብኝ አይቀርም። ከዚህ በኋላ ግን ያለ ፍቅር መኖር አልችልም። ፍቅር አልባ ሰውና ክንፍ የሌለው አሞራ አንድ ናቸው። ሁለቱም መብረራቸውን አጥተዋል። ታውቃለህ እኔ ፍቅር ፈልጋለሁ። አበባ ቀጥፌ የሚሰጠኝ አበባ ቀጥፌ የሚሰጠው ያስፈልገኛል። ፍቅርን ከቀን ቀን ከዘመን ዘመን ስጠብቅ ጊዜን እድሜን ጨረስኩት። ግን ደግሞ ፍቅር ጊዜ አይሰጥም። ያለ ፍቅር ከዚህ በኋላ አንድ ቀን እንኳን መዋል አልችልም። አበባ ቀጥፌ የሚሰጠኝ አበባ ቀጥፌ የሚሰጠው ያስፈልገኛል። አይኗ እንባ ቀረረ። ጌራ የሮጠ ሄዶ አባይ ዳር ፈንድታ አሻግሮ ያያትን አበባ ቀጥፎ ተመለሰ። አበባ ቀጥፎ የሚሰጥሽ ተገኘ ማለት ነው አለ ጌራ። ይኸው አበባሽን ተቀበይ። እየቀለድክብኝ እንዳይሆን። ፈገግ ብላ ተቀበለችው። አየህ እኔ በቀላሉ የሚያዝ ልብና በቀላሉ የሚደሰት መንፈስ ያለኝ ሴት ነው። በቀላሉ መደሰት እችላለሁ። እንባዋን ወደ ውስጧ አመቀችው። ፊቷ ላይ የወረዱትን የእንባ ዘለላዎች ሲያብስላት እቅፍ አደረገችው። ምናልባት ለእኔ የተፈጠርከው አንተ እንደሆንክ ማን ያውቃል አለች በውስጧ። አመሰግናለሁ ጌራ፣ እኔ ያለ ፍቅር መኖር አልችልም። ደግሞም በቀላሉ ማፍቀር የምችል ሴት ስለሆንኩኝ ፍቅሬን ወደዚች ምስኪን አገሬ ማዞር እችላለሁ። ይህች ሀገር እንደ እኔ ሁሉም ተጠቅሞ የሚጥላት ናት። እሷን ማፍቀርና ቀሪ ሕይወቴን ለእሷ መስጠት እችላለሁ። እንደውም ሀገር ሆና ስላላገኟት እሷን ሀገር ለማድረግ ፍቅሬን ወደ እሷ ማዞር እችላለሁ። አንተም እኔም ከጎንሽ ነው የሚሮዳ። ጌራ ሳያስበው ጥብቅ አድርጎ አቅፋት። ሚራጅና ሲጣራ ተያይዘው ከውሃው ሲወጡ ዶክተር ዣንጊዳ ከቅርብ ከቆመችው ዴር 33 ልዩ አውሮፕላን እያዘገመ ወጡ። ተቃቅፈው የቆሙትን ጌራንና ሜሮዳን በፈገግታ ተመለከታቸው። ሚራጅ የባለጉጡም መስቀል የታችኛውን ጫፍና የቀዩን ሳጥን ቁልፍ ሲያነጻጽር ከቆየ በኋላ የመስቀሉን ጫፍ በቀዩዋ ሳጥን ቀዳዳ ከቶ ሲያሽከረክረው ሳጥኗ በቅጽበት ተከፈተች። ቀዩዋ ሳጥን ውስጥ 444 የሚል የገጽ ቁጥር የተጻፈበት ከታላቁ መጽሐፍ ላይ የተገነጠለው ሰፊ የብራና ገጽ ተጣጥፎ ተቀምጧል። 6 ሜትር በ4 ሜትር የሆነውን የብራና ገጽ ተጋግዘው ሲዘረጉት በቀይ ቀለም የተሳለውንና የዘጠመውን መርከብ ያለበትን ትክክለኛ የጣና ሐይቅ ከርሰ ምድር የሚያሳየውን ካርታ ሲያዩ ሁሉም በደስታ ፈነጠዙ። የዘጠመው መርከብ ካርታ፣ ኢትዮጵያን የሚገነቡበት ካርታ። ቀና ብሎ ሁሉንም ተመለከታቸው። ዛሬ ሌሊት አለ ሚራጅ፣ የዘጠመውን መርከብ እናወጣዋለን በውስጡ ያለውን ሀብትም። ጌራ ሐሳቡን ቀጠለለት። የኢትዮጵያ ባቡር ሀዲዶች እንዲዘረጉ እናደርግበታለን። ሁሉም የኢትዮጵያ ግዛቶች በባቡር ሀዲድ ይገናኛሉ። የኢትዮጵያ ተራሮች እየተቦረቦሩ በውስጣቸው እንደ ጥይት የሚወነጨፉ ባቡሮች ያልፉባቸዋል። ከተሞች ከከተሞች በባቡር መስመር ይገናኛሉ። በኢትዮጵያ ገጠሮችም ባቡሮች እየተወነጨፉ ያልፋሉ።
ያኔ የኢትዮጵያ ህዝብ ለህዝብ ግንኙነትና ወንድማማችነት ወደ አንድነት ያመራል። ንግድ፣ ትምህርት፣ ነጻነት፣ ኢኮኖሚ፣ ሳይንስ፣ ስልጣኔ ያብባል። ባጭር ጊዜ ውስጥ ሁሉም ነገር ወደ መልካምነት ይቀየራል። ሳምንትና ከዚያ በላይ የሚጨርሰው ጉዞ በደቂቃዎች ውስጥ ይጠናቀቃል። ባቡሮችና የባቡር ሀዲዶች ብዙ ነገሮቻችንን ያስተሳስሩታል። ኢትዮጵያን ከአዝጋሚነት ወደ ተራማጅነት በፍጥነት እንለውጣታለን። ሜሮዳ ፈገግ ብላ ወደ መሃላቸው ገባችና ላፕቶፕሽን አንዴ ልታውሽን ትያለሽ አለቻት። ሲጳራን እጇን ይዛ ሲጳራ ወደ አውሮፕላኗ እየሮጠች ሄዳ ላፕቶፑን ይዛ መጣችና ሰጠቻት። ሜሮዳ አንደኛውን የፊት ጥርሷን ይዛ ስትጎትት ከጥርሷ በላይ የተደረበ ሌላ ጥርስ የሚመስል ነገር ወለቀ። ሁሉም በአግራሞት ተመለከታት። ያወለቀችው ጥርሷን ከላፕቶፑ ጋር አገናኘችውና ቁልፎቹን ስትጫን የኢንጂነር ሻጊዝ ፎቶግራፍ ስክሪኑ ላይ ወጣ። ቀጥሎም የትልቅ ህንፃ ፎቶ ተተካ። ከዚያም በዘመናዊ መሳሪያዎች የተሞላ ሰፊ የምርምር ጣቢያ፣ በስራ የተጠመዱ ቢጫ መለዩ የለበሱ ሰዎች፣ በቢጫ በርሜሎች የተሞሉ መተላለፊያዎች፣ አውቶማቲክ መሳሪያ የወደሩ ብረት ለበስ ሰዎች፣ ሳይንቲስት ኢንጂነር ሻጊዝ እጅጉ። እስክሪኑ ላይ ሻጊዝን ሲያዩ ሁሉም አፋቸውን ከፍተው ቀሩ። ይህ ጥርስ አይደለም፣ ስውር ካሜራ ነው አለች ሜሮዳ። እስከ ዛሬ ደረቅ ፈገግታ የምታሳይ ለዛ ነበር ለካ። ሚራጅ ራሱን እየነቀነቀ ተመለከታት። ይህ የጥርስ ካሜራ ከኢንጂነር ሻጊዝ ጋር በቀጥታ የሚያገናኝ ሶፍትዌር የተገጠመለት ነው። እንደምታዩት በየደቂቃው ኢንጂነሩ የት እንዳለ የሚጠቁም መረጃዎችን እየቀረጸ ይሰበስባል። ፍቅሬን ወደ አገሬ በማዞሬ ብቻ አሁን እነግራቸዋለሁ። እስካሁን ተዋናይ ነበርኩ። ተውኔቱን በደንብ እንደተጫወትኩት ተስፋ አድርጋለሁ። ኢንጂነሩን ከሚከታተሉት የሲአይኤ ኤጀንቶች መካከል አንዷ ነበርኩ። ይህ ካሜራ ተተክሎልኝ እሱን ሳጠምድ ኖሬያለሁ። አሁን ግን ለሀገሬ አጠምደዋለሁ። በዚህ የጥርስ ካሜራ እየተመራን ኢንጂነር ሻጊዝን ማምጣት እንችላለን። ጥርሷን ከላፕቶፕ ላይ ነቅላ መልሳ ከጥርሷ ላይ ሰካችው። ሁሉም እርስ በእርስ በትንግርት ተያዩ። አሁን ሙሉ ለሙሉ አብሬያችሁ ልሰራ ዝግጁ ነኝ፣ ምክንያቱም ጌራን ተመለከተችው። እርሱም ፈገግ ብሎ በፍቅር ተመለከታት። እኔ ደግሞ አንድ የምስራች ልንገራችሁ አለ ጌራ ሁሉንም በፈካ ፊት እየቃኘ። ከወደቀብን የሐዘን ጥላ ጀርባ ሌላ ብርሃን እንዳለ ልነግራችሁ ተዘጋጅቻለሁ። ከኢትዮጵያ ተራራዎች በአንድ ውስጥ ቁጥር 2 ዴርቶ ጋዳ አለ። ቁጥር 2 ዴርቶ ጋዳ እየጠበቀን ነው። በዚያም በእሳት ከወደመብን ከቁጥር 1 ዴርቶ ጋዳ ውስጥ ይሰሩ ከነበሩ ሳይንቲስቶች በቁጥር የሚልቁ ሳይንቲስቶች ተራቸውን እየሰሩ ነው። ወደዚያ በዴር 33 እንሄዳለን። አትቀልድ። ሚራጅ አዘኑ እንደ ልብስ ወልቆ ሲወድቅ ተሰማው። ተስፋው መልሶ ሲያቆጠቁጥ ታወቀው። ወደ ቁጥር 2 ዴርቶ ጋዳ ምናልባትም በዚህ ምሽት ስትገቡ የምታረጋግጡት ስለሆነ ያኔ ታምኑኛላችሁ። ምናልባት ዛሬ ማታ አያችሁ። ዴርቶ ጋዳ ማለት አናቅማማም አናፈገፍግም ማለት ነው። ዊነቨር ሄዚቴት። አያችሁ፣ ዴርቶ ጋዳ ማለት አናቅማማም አናፈገፍግም ማለት ነው። አናፈገፍግም። እንግዲያውም የመዝሙሩ ሁለት ትንኞች ትርጉሙን የያዙ ናቸው። ልዘምርላችሁ። አብረውት በአንድ ላይ እየዘመሩ ወደ ዴር 33 ተከታትለው ገቡ። ዴርቶ ጋዳ፣ ዴርቶ ጋዳ፣ ማንም ሰው ላይመጣ እኛን ለመለወጥ፣ አናፈገፍግም አናቅማማም ለለውጥ። ዴርቶ ጋዳ፣ ዴርቶ ጋዳ፣ ያቀረቀርክበት አንገት ያስደፋህ ቀን፣ ነግቷል ብለህ ተነስ ፍዳና ሰቀቀን። ዴር 33 አውሮፕላን ወደ ጣና ሐይቅ ስትበር የአባይ ዳር ባለ ረጃጅም ክንፍ አሞራዎችም በህብረት መስመር ሰርተው ወደ ጣና እየተምዘገዘጉ ተከተሏቸው። በእነርሱ ውስጥ የሞቱት በእኛ ውስጥ ሕያዋን ናቸው። ዴርቶ ጋዳ ተፈጸመ።